ሰላም ሰላም እንዴት ናችሁ ይህ የኢትዮ ፊደል የዩቱብ ቻነል እና የዌብሳይት ዝግጅታችን ነው ከቶሮንቶ ካናዳ እየተዘጋጀ ወደ እናንተ ይደርሳል በየጊዜው የተለያዩ ጉዳዮች ላይ የኢሚግሬሽን የጤና እንዲሁም ሌሎች ማህበራዊ ጉዳዮችን በተመለከተ አንዳንድ ዝግጅቶችን እያዘጋጀን ወደ እናንተ እንለቃለን ስለምትከታተሉን ላይክ ስለምታደርጉ ሼር ስለምታደርጉልንና እና ሰብስክራይብ ስለምታደርጉ ከልብ እናመሰግናለን ኢትዮ ፊደል አብራችሁን ቆዩ በዚህ ዝግጅታችን የምንዳስስላችሁ ጉዳይ ምንድን ነው ሰሞኑን የአሜሪካና የካናዳ መሪዎች ተገናኝተው ነበረ በተለይ በድንበር አካባቢ ስላለው የስደተኞች ጉዳይ አንድ ስምምነት ላይ ደርሰዋል ይህ ስምምነት ለስደተኞች ያለው አንደምታ ምንድን ነው የሚለውን የተመለከተ አጠር ያለች ዝግጅት ይዘንላችሁ እንቀርባለን እንድትከታተሉ እንጋብዛለን አሜሪካና ካናዳ የሚጋሩት ድንበር በዓለም ትልቁ ኢንተርናሽናል ድንበር ነው 8891 ኪሎ ርዝመት አለው ከ101 በላይ የየብስ የመግቢያና መውጫ ድንበሮችንም ያካተተ ነው በሁለቱ ሀገራት ድንበር አቅራቢያ ያለውን የስደተኞች ፍሰት መቆጣጠርን ሁለቱም ሀገራት ትኩረት ሰጥተውት ቆይተዋል ሰሞኑን የአሜሪካው ፕሬዚደንት ጆ ባይደን ካናዳን ሲጎበኙ የካናዳው ጠቅላይ ሚኒስትር ጀስትን ትሩዶ ጋር በስደተኞች ዙሪያ ስምምነት ላይ ደርሰዋል ሁለቱም ሀገራት መደበኛ ባልሆኑ ድንበሮች አቋርጠው የሚገቡ ጥገኝነት ጠያቄዎችን ላለመቀበል ነው የተስማሙት በካናዳ ኪቤክ የሚገኘው ትልቁ ድንበር ሮክሳም ሮድ የተሰኘው ከአሜሪካ ስደተኞች ወደ ካናዳ የሚገቡበት መንገድ ነበር በዚህና ሌሎች መግቢያዎች የሚመጡ ስደተኞችን ላለመቀበል ነው ካናዳ ከአሜሪካ ጋር የተስማማችው በዚህ በሮክሳም ሮድ በኩል ብቻ በጃንዋሪ ወር 5000 በፌብሪ ወር ደግሞ ከ በላይ ስደተኞች ከአሜሪካ ወደ ካናዳ ገብተዋል የሮይተርስ ዘገባ ነው የሚለው የስደተኞች መብት ተሟጋሽ ድርጅቶች እንዲሁም ሌሎችም በከፍተኛ ሁኔታ ይህንን ስምምነት እየነቀፉ ድምፃቸውንም እያሰሙ ይገኛሉ በ204 እንደ ኤሮያን አጣጠር ሁለቱ አገራት ያደረጉት የሴፍ ርድ ካንትሪ አግሪመንት የተሰኘው ስምምነት ስደተኞች ቀድሞ በደረሱበት የመጀመሪያ ደህንነቱ የተጠበቀ ሀገር ላይ የጥገኝነት ጥያቄ ወይም አሳይለም እንዲያቀርቡ የሚያዝ ትእዛዝ ነበረ የሰሞኑ ስምምነት በዚህ ህግ መሰረት በየትኛውም ኢመደበኛ ድንበር የሚገቡ ስደተኞችን ወደ አሜሪካ ለመመለስ የሚያስችል ነው አሜሪካኖቹም እንዲሁ ከካናዳ የሄዱ ጥገኝነት ጠያቄዎችን ወደ ካናዳ መመለስ ይችላሉ በተለይም እንደተባለው በኢመደበኛ በሆነ ቦርደር በኩል አቋርጠው የሚገቡ ከሆነ በእግርና በመሳሰለው ከአሜሪካ ወደ ካናዳ መግባት የቻሉ እና በ14 ቀን ውስጥ የጥገኝነት ጥያቄ ያቀረቡ ሁሉ ወደ አሜሪካ እንደሚመለሱ ነው ስምምነቱ የሚያመለክተው ይህ መደበኛ የሆነ የስደተኛ ፍሰትን ለመቆጣጠር እና ፍትሐዊ ለማድረግ በመላው የሁለቱ አገራት የየብስና ባህር ወደብ ላይ ይህንን ስምምነት ተግባራዊ እናደርጋለን ይላል ከጠቅላይ ሚኒስትር ጀስቲን ትሩዶ ጽፈት ቤት የተላከለን ጋዜጣዊ መግለጫ ስምምነቱ ከማርች 25 2023 አንስቶ በስራ ላይ የሚውል ነው በአንድ ዓመት ውስጥ ግን ካናዳ ከደቡባዊ ንፍቀ ክበብ ሀገራት የሚመጡ 150 አዲስ መጦችን በሰብዊነትና ርኅራሄ ላይ በተመሠረተ መልኩ ለመቀበል ዝግጁ መሆኗን ይፋ አድርጋለች የካናዳ ዋነኛ ተቃዋሚ ፓርቲ ኤንዲፒ የሁለቱ አገራት ስደተኞችን ከአንዳቸው ወደ አንዳቸው እንዳይገቡ መከልከል ጥገኝነት ጠያቄዎች ደህንነት ወደሚሰማቸው ስፍራ እንዳይሄዱ አማራጭ ማሳጣት ነው የስደተኞችንም ህይወት አደጋ ላይ የሚጥል ነው ሲል በጽኑ ኮንኖታል የስደተኛ መብት ተሟጋቾችም ይህ ስምምነት ስደተኞች እጅግ አደገኛ በሆነ መንገድ ተጉዘው ካናዳ እንዲገቡ ያደርጋል ሲል ስጋቱን ገልጿል በስደተኞች የተነሳ የህዝብ ቁጥሯ በአንድ ሚሊዮን የጨመረው ካናዳ ይህን ስምምነት ማድረጓ ከተለያዩ ሀገራት በደህንነታቸው ስጋት ወደ ሁለቱ ሀገራት ሊመጡ የሚችሉ ስደተኞችን አደገኛ ሁኔታ ውስጥ እንዲገቡ ያደርጋቸዋል አሜሪካና ካናዳ የስደተኞችን ጉዳይ በተመለከተ የደረሱበት ስምምነት ላይ የበርለጠ መረጃ ከፈለጉ የኢሚግሬሽን እና ሲቲዘንሽፕ ካናዳ ድረገጽ ሲይሲ ጂሲ ላይ ገብተው ማንበብ ይችላሉ በተለይ የግል ጉዳዮትን በተመለከተ ጠበቃውን እንዲያማክሩ እናበረታታለን ኢትዮ ፊደል ስለተከታተላችሁ እናመሰግናለን መልካም ጊዜ